ማሬ እዛ ባዶ ግርግዳ ላይ ማፍጠጥ እንት ተምግብ ልትበላ ትችላለህ እባክህ? አለማየት አልቻልኩ። እንደማየው ኮነ ድጋሚ ማውራት ያለብኝ ይመስለኛል። ግርግዳ ባዶ ሆነው በእኔ ምክንያት አይደለም። እሺ እንግዲህ አጋጣሚ ነው አይደል? እናትሽ ትላንትና ማታ ለአባቴ በስሉ ምክንያት መናደድሽን የነገረችው ለሱም በአጋጣሚ ነው አይደል? እናቴ ለአመታት ተሰረ የነበረው ስዕል መሰረቁ በአጋጣሚ ነው አይደል? ሁሉም አጋጣሚ ነው አይደል? በስዕሉ ደስተኛ ጥቻ አላውቅም። እነዛን ስዕሎች ተተኩሬ እንኳን አይቻቸው አላውቅም። ቆይ እንዴት እንደዚህ ታስባለህ? ለምን? እሺ በቃችሁ። ለምን ለምን ለምን? አሁን ይሄንን ረስዝጉት። መቅጣት የነበረበት ሰው በሳው ተቀጥቷል። ካሁን በኋላ እዚህ ቤት ያለው ሰው በሙሉ ያለምንም ተቃርኖ የሷን ዋጋ ማክበር ይኖርበታል። ሁሉም ሰው ገረቡ ምን ድረስ እንደሆነ ማወቅ አለበት። አሁን ገባችሁ? ቆይ ይሄንን ለኔ ለመንገር ብለህ ነው? የኔ ልጅ ያንን ድሩዬ ልጅ በማግባቷ ከዚህ ቤት ላባራች ይያለው። ያውም መኝታ ቤቴ ድረስ ገብታ ወስደዋለች። እኔ ምንም ነገር አልገባኝም። እኮ ለምን? ግን እኮ ላስቆማት ሞክራለሁ። ግን አልቻልሽም እጄ። አይደለም እንዴ አልቻልሽም? ለምን? ምክንያቱም የልጆቼ እናት ላይ ደረሰው ንቀት ለእናትሽ ደስታ ስለሆነ ነው አይደል? ለእናትሽ አይደል እንዴ? አሁን ምግብሽን የተባረከውን ብለሽ መብላት ትቻለሽ እጄ። ወይዘሮ ማለት የፈለኩት ይሄንን ነበር እጄ። ምን? በጣም ተናዷል አይደል? እሺ እሱን አስተውሰዋለሁ። ጦርነት ማhall መሆን አትፈልግም። ግን አዝናለሁ እዚህ ነገር ውስጥ ከገባህበት ቆይታል። ቆይ እስካሁን ትክክለኛውን ጥያቄን የምጠይቀው ምን ማለት ነው? አፎን እየበላ ያለው ነገር ምንድነው? ድጋሚ ምን ለማለፍ ፈልጎ ነው? ሰማኛለ ይሄ ሁሉ በዚህ በማይረባ ጋዜጣ ምክንያት ብቻ ሊሆን አይችልም። በላ አሁን የሆነ ነገር ንገረኝ። የእውነት እኔ በዚህ ሰዓት ከዚህ መውጣት ብቻ ነው የምፈልገው። እውነቴን ነው። ሌላ ምንም አልፈልግም። እሺ አቶ አሜሪካ ትኬትን በኪስህ እንዳስከው ይገባናል። ግን ከምን እየሸሸህ እንደሆነ አላወቅኩም። እሱ አንቺን የሚመለከትሽ ነገር እኮ አይደለም። የማይመለከተኝ ነገር ከሆነ ስትናደድ ስለዚህ ጉዳይ አትንገረኝ። እነዚህ አንተ ቃላቶች መሆኑን አስተውስ። ምን ያረክሽን ያለሽ? ይሄ ደግሞ ምን ማለት ነው? ምን ማለት ነው? ግልጽ እኮ ነው። እየገፋፋሽ ነው እና ደግሞ ትንሽ ያጨናነቅሽ ነው። እኔ ሁለታችን ላይ ይሄ ሁሉ ነገር ያደረገ ያለው እኮ ወንድም ሲናን ነው። ጎረቤት ሆኜ ስለረበሽኩ በጣም አዝናለሁ። ግን ይሄንን ነገር አስቆሜ ወቀሳህን መቼም ቢሆን አልተውም። ንግግራችን በየሰከንዱ ያስጠላ ይሄደ እንደሆነ ግን አላስተዋልሽም? ይሄንን ነገር የጀመረው ሲናን ነው። ሲናን ራሱ ይጨርሰዋል። ፊት ለፊት ሆኖ ላደረገው ነገር በሙሉ ዋጋ ይከፍልበታል። አዝናለሁ ግን እንጦሮጦስ ገባ ወይ አንታርክቲካ እዚህ ውስጥ መኖር አይቀርም። አሁንም ካንተ ጋር እየጠረጠረኝ ነው ያለው። አሁንም የበፊቱ ድጋሜ እየመጣ ነው። ልክ መጀመሪያ ያየሁት ቀን ስሜ ማን እንደሆነ እንኳን ሳያውቅ በጣም ይገርማል። ይሄ የማይረባ ልቤ ለሱ ይመታ ነበር። እዛ ሆቴል ክፍል ውስጥ ባንተ በመጠቀም ራሱን ነጻ ለማውጣት ሁሉንም ነገር እኔ ላይ ለጠፈው። ወንድሙ ስለሆንክ በእኔ ልትናደድብኝ ትችላለህ። ግን ካንተ የምፈልገው ያዝ ይህንን ለምን እያደረግኩት እንደሆነ እንድትረዳኝ ነው።
ካንቺ ጋር ሰው ራሴን እንኳን በቅጡ መረዳት አልችል። አንተ ወንድም እንደሆንከው ሁሉ እኔ ምህት ነኝ። ግን እህት ያደረገችው ነገር በሙሉ ቀበለዋል። ምንም እንዳልሆነ ከዛ መውጣት አልፈልግም። የማይታመን ነገር ነው። ማሪ ዛሬ ልደውልልሽ አልቻልኩ። ምን ያደረክሽ ነው? እንዴት ነሽ? አንቺን ማየ ብዬ መጥራት እንዳለብኝ ሳቆ መወለድ እየጠላዋለሁ። እማየ ቤት እየፈለኩኝ ነበር። መቼ ሳክስቴ ካሪሜ ቤት ዘላለም አልቀመጥም። እህቴ ለምንድን ነው ይሄን ያልነገርሽኝ? ለምንድን ነው ቤት የምትፈልጊው? እንደዚህ አይነት ነገር በጭራሽ እንዳትይኝ። የኔ ውዴት ከጎኔ ታስፈልግኛለሽ፣ ለኔ ጥሩ ትሆኛለሽ። ግን እዛ መሆን ደግሞ ለኔ ጥሩ አይሆንም እህቴ። በተለይ እማዬ እዛ ያለች አይሆንም። ስሚኝ፣ ድምጽሽ ቀዝቅዞብኛል። ድጋሚ ያደረገችው ነገር አለ? በአካል ስንገናኝ እናወራለን እህቴ። በእርግጠኝነት የሆነ ነገር አድርጋለች። ምን አድርጋ ነው ያደረገችው? ንገሪኝ። ይኸውልሽ ነገ ወደ አንቺ ጋር እመጣለሁ። በዛውም ቤትሽን የማይዋለሁ። አዲሱ ቤትሽ የት ነው? አዎ፣ በአካል ስንገናኝ ብንነጋገር ነው የሚሻለው። እኔም የምነግርሽ ነገር ይኖራል። በቃ ቻው፣ ነገ እንገናኛለን። እያንዳንዱን ነገር የማደርገው ለልጄ ጥሩ ነገር በማሰብ ነው። ከምንም ነገር በላይ የልጄ ችሎታዋ ቁንጅናዋ ነው። ቆይ ግን አንቺ ይቺ ልጅ ከቁንጅናዋ ሌላ የምታስበው ነገር የላትም ብለሽ አታስቢም? ይቺ ልጅ ትፈልገዋለች ወይስ አትፈልገውም ብለሽ ጠይቀሽ አታውቂያለሽ? ትፈልገዋለች? ሁሉም ወኪሎች ጋር ሄዳ ዝነኛ መሆን ትፈልጋለች? አሁን ትፈልጋለች አይደል? አትፈልገውም? ምንድን ነው የምትፈልገው? 18 ዓመቷ ሲሞላ አግብታ ልጆች ወልዳ ለልጆቿ ስትል ህይወቷን መስዋዕት ማድረግ ነው የምትፈልገው? ቆሻሻ መንደር ውስጥ መኖር ነው የምትፈልገው? ምንድን ነው የምትፈልገው? ንገሪ፣ ምንድን ነው የምትፈልገው? አንቺ ለልጆችሽ ህይወትሽን ምን መስዋዕት አድርገሻል እማዬ? ተይ እማዬ፣ ይመስለኛል ስለ መስዋዕትነት የተረዳሽው አረዳድ ትክክል አይመስለኝም። እየጠየቅኩሽ ነው። ለእኔ ምን ሰጠሽኝ? ምን ሰጠሽኝ? ያልሰጠሽኝን ነገር እኔ ልንገርሽ? ፍቅር አልሰጠሽኝም። ርኅራሄ አልሰጠሽኝም። ሌላም ልቀጥል? ያልሰጠሽኝ ነገር መግለጽ ልቀጥል? እማዬ እኔ አሏሽ ለእኔም ጥሩ እድል ሆነህልኛል። ግን ምን አይነት ሰው ነው? ስለ አንተ ምንም ነገር አልገባኝም። ይኸውልህ አጎቴ፣ ቃል እገባልሃለሁ ስለ ራሴ የተረዳሁት ነገር ካለ መጀመሪያ መጥቼ የምነግረው ለአንተ። እጅግ በጣም ጠንካራ ሰው ነህ። ስምህንም ነግረውኝ ነበር። ስለ አንተ ብዙ ነገርም ነግረውኛል። በጣም ቆንጆም ነህ። አዎ፣ የትኛዋም ሴት ከአንተ ፍቅር ይይዛታል። አንድ እግሩ ጉድጓድ ውስጥ፣ አንድ እግሩ ውጪ ነው። አንተ አንዱ ህይወቱ አየር ላይ፣ ሌላው መሬት ላይ ካለ ሰው ጋር ምን ትሰራለህ? አራስ አላልከኝም አጎቴ? ችግር የለው ውሃው እንድነግረው ነግረኸኛል ነበር። እየነገርኩት ነው በጥሞናና በእርጋታ። በልደና ይህንን በመናገር እንደማትጨርሰው እጅግ በጣም ግልጽ ነው።
ለኔ ከሳት ይተረፈልኝ ይሄ ነው ግን አላወኩም ለካን ታስቀድመህ አቃጥለኸኛል አላወኩም ነበር አሁን አንተን ብትሆን አታውቅም አንተና ወንድምህን ላለማናደር ብዬ ራሴ እንደተቃጠልኩ አታውቅም በፍጹም አታውቅም ግን አንተ የልቤን በትክክል ታውቀዋለህ ሲናን ይሄንን ሰጣኝ እንኳን አሁንም ልቤ የሚመታው እንደዛው ነው አንተ አሁንም ድረስ ታውራሃል ይከብዳል እኔ ግን እዚህ የመጣሁት ላንተ ስል ነው ግን በቀን አይን ልቤን ማየት አልቻልክም ስለዚህ እንቃጠል በዛ ሰዓት ልንነዳ አልቻልንም ስለዚህ አሁን እንንደድ ስለዚህ አሁን ቀስ ቀስ ይያል እንንደድ እኔ ሆነ መጥፎ ነገር አድርጌያለሁ ግን አላደረኩት እንዴት ነው እንደዚህ የሚሆነው በድንገት በደቂቃውን አይነ ስሜት የሚሰማኝ ግን ፍቅር ይዞኛል ማፍቀር ከሌለብኝ ሰው ፍቅር ይዞኛል ይሄ ፍቅር መያዝ ብቻ አይደለም ሌላም ነገር ነው በአይኔ ጨረፍታ እንኳን ማየት የማልችላትን ሴት አፍቅሬያታለሁ በፍቅሯ ተለክፌያለሁ ማን እንደሆነች ሁሉ ልነግራቸው አልችልም የምን መናገር ፊቷን እንኳን ማየት አልችልም ከአንቺ በስተቀር ላወራ የሚችለው ማንም የለኝም አንቺ የልብ ምስጢረኛዬ ነሽ ለሐሳቤ አማካሪ ሌላ ማንንም ሰው አስተያየት እንደማልጠይቅ ታውቂያለሽ ግን በአሁኑ ይለያል ልቤም ሆነ ጭንቅላቴ ይህንን እብደት ማብራራት ያልቻለበት የመጀመሪያ ጊዜ ነው መቋቋም አቅቶኛል እማዬ ይሄ እብደት ነው ሁልጊዜ ሳያት አያይ ባላያት ራሱ እማዬ ለእኔ ከሌላ የተለየ ምንም ለውጥ የለውም ስትስቅልኝና እጄ ላይ ስታልቅስ ያ ምን አይነት ስሜት እንደሆነ ታውቂያለሽ ልጅ እያለን ጣቴ ላይ አንድ የተሰነጠቀ ጥፍር ሲያመኝ ልክ ልቤን እንደሚወጋኝ አይነት ስሜት ነው ምን አይነት ነገር ነው እማዬ በቃ አልችልም ከዚህ በላይ አልችልም ከኔ ራቂ ብዬ ለነግራት አልቻልኩም ጀርባዬን ሰጥቼ እንድትሄድ ነገርኳት ግን እንደገና ራሴን አጠገቧ አገኘዋል ይሄ ተከለከለ ነው ብዬ ለራሴ ነግሯለሁ ግን አይኖቼን ከእሷ ላይ መንቀል አልችልም አይኖቼ ልቤ ጥንካሬ እና የማምንበት ነገር ሁሉ እሷን ሲያይ ከፊቴ ዞር ነው የሚለው በቃ በሰዓቱ እኔና እሷ ብቻ ነው መንቀረው ሌላ ማንም ሰው አብሮን አይሆንም በእውነቴ ስራዬ በጣም ነው የሚያሳፍረው በዛ ሰዓት የዛኔ እኔና እሷ ብቻ እሷና እኔ ይህ ፍቅር ነው እማዬ በዛች ቅጽበት ልብስ በፍቅር ሊሞላ ይችላል እንዴ እማዬ
እኔ እና እሷ እኛ የተከለከለነን ስለዚህ ጉዴ ምንም ነገር አታውቅም ደግሞ ያንን እብድ ወንድሜን ተፈቅሯለችም አይ ፊት ለፊቴ ስለሱ ታለቅሳለች ንዴቷ በሙሉ በሱ ነው እሏ በሙሉ በሱ እሺ ማዬ ምንድነው የማደርገው ቆይ እሺ እኔ ምን ላደርግ ይችላልው ማ ምንድነው የማደርገው ግን አታስቢ ማዬ ወንድሜ በፍጹም አይከፋም እሱን አላናድደውም የሆነ መንገድ እፈልጋለሁ ሁሌም እንደማገኘው አይነት መንገድ እፈልጋለሁ እርሺው ስሜታዊ አይደለሁም የተረጋጋው ልጅሽ ነኝ ጣቴ ሲቆረጥ ሳሚውና ይድናል የምነው ልጅሽ አይደለሁም ድንገት ስወድቅ መውደቄን ለማንም ሰው ሳልናገር በድጋሚ በራሴ የምቆመው ጠንካራው ልጅሽ ነኝ ውዱ ልጅሽ ነኝ ብቻውን የሚቀረው ልጅሽ ነኝ እመኝኝ አሁንም የማፍረበት በጣም ብዙ ነገሮች አሉ። የምግብ አምሮቴ ሊያጠፋው ይችላል። አንተ ትክክል ነህ። አይ ሆቴል አላደረም የሆኑ የማይረቡ ጓደኞች አሉት ደውዬላቸው ከነሱ ጋርም አላደረም ማለት ያባቴን ተቀይሞታል የት እንዳለ ራሱ አላውቅም ስለ ሲናን ይያወራን ነው አይደለ ሌላ ቦታ አድሮ ሊሆን ይችላል አይመስልም ማለት የመተኛ ትፈልግ እኮ አልጋ ለማግኘት አይቸገርም አይ ከሴት ጋር እንዳለው ነው እርግጠኛ ነኝ ብዙ ጊዜ በእንደዚህ አይነት ወቅቶች ካንተ ጋር ነበር የሚሆነው ካንተ ጋርም ተጋጫችሁ እንዴ ሄሎ ያዝ እያናገርኩ ነው ተቀያየማችሁ Addis ነገር ከሰማ ሳውቀኝ እሺ እንገናኛለን ቻው በቃ መኪናውን አንዴ እዚህ ጋር አቁመው በዚህ በኩል እንሂድ ባክ ሰው የሚልሽን ስሚ ፋዚሌት እባክሽን ከዚህ እንሂድ ነይ ትላንትና ማታ ስላንቺ ሳስብ እንቅልፍ ባይኔ እንኳን አልዞረም ቢና ዙዴ ስለ እኔ አታስቢ እርሺ እኔን እዚህ ተይኝና የራስሽን ስራ ስሪ የፈለገውን ያህል ብታጸጁ ቤቱ እንደሆነ ተመልሶ ቤት አይሆንልሽም በዚህ ሁኔታ እዚህ መቆየት አትችይም ሰላም እህት ቢናዝ ለትንሽ ሰዓት ልትፈቅጂልን ትችያለሽ? ተሰማኛለሽ በጣም ያሳፍራል። አዎ ምንድነው የምታዩ? ቆሻሻ ቤት
አታስቢ መልሼ ሳጸዳ ቆንጆ ይሆናል። ካዚም ጋር አውርተናል። ምንም ቢሆን አሁንም የሷማች ነሽ። አንቺም በእንደዚህም ሁኔታ መተው ትክክል ነው ብሎ አያስብም። ሰዎችንም ቢሰሙ ጥሩ አይሆንም። ያው ያቱ ሀዚም እጌማና ማች ቆሻሻ መንደርስ ተመልሳ ገብታ የኖረች ነው ብለው ያወራሉ። እና ለዛ ነው ወደ ሌላኛው ቤት ሊያስገባሽ ፈለገው። እንደ ፍላጎትሽ ቤት ቀውንም ቢሆን መምረጥ ትችያለሽ። የገንዘብ መቀበያ ካርድሽም ላይ ምንም ችግር የለውም። ማለት ገደብሽን እስካለፍሽ ድረስ የፈለግሽውን አድርጊ። እዛ ትልቅ ቤት ውስጥ እስካሁን ልታውቂ ያልቻልሽው በጣም አደገኛ የሆነ ጠላት አለሽ። በጣም አደገኛ ጠላት ነው። ስሚ፣ አንቺንም እንድትባረሪ ያደርጉሻል። የምርሽ ነው እማዬ? እና እዛ ቤት ውስጥ ሊያስባረርሽ የሚችል ሰው አለ እያልሽ ነው? ማን እንደሆነች እኔ ራሴ ልንገርሽ። አንቺ ነበርሽ። ከድሮም ጀምሮ በሁሉም ወገን እንደ ጠላት እንድታይ ያደረግሽው አንቺ ራስሽ ነበርሽ። እኔ ጥሩ ነው እንግዲያውስ፣